ይህ በጀጎል መልቲሚዲያ ፕሮዳክሽን እየተዘጋጀ በሂባ ቲዩብ ወደ እናንተ የሚደርሰው ሂባ ኦክታቭ የተሰኘው ዝግጅታችን ነው። ቢያንስ እኛ ከለር የለም ዋብያ ሱፊያ ሰለፊያ ሚላቋም ውስጥ አንገባ። ብዙ ሰዎች መንገዱን አላወቅንም ሚነካካ ሰው ብዙ አለ። በሁለቱ መካከለ የነበረ ቦታ ላይ ቁጭ ነው መጠጥ ሲጠጡ ነበር እነዚህ አሽባሪ ዋብያ ይባላል። ብዙ ነገር ለለ ይችላልው ተቋቋመኛ በጣም ዝረጥቆ ታደረውች በመጀመሪያ ደረጃ ወታደር አቋሙ ሊያመር ይገባል። ይሄ በጣም አሳፋሪ ነው ለአማራ ክልል ማህበረሰብ የሚያፍርበት ታሪክ። እንዶ ቻሌንጆቹ እንደ አይነት خیر ስራ خیر ፈላጊ ላይ ከባዱ ነገር ምንድነው? የታክሲ አጥቼ ከጀሞ እስከ ቢሮ ድረስ በግሬ ሄዳለሁ እንጂ ከናቴ እንኳን ለምኛል ከበል ወይ አግዝ ወይ ደግሞ እንቅፋታቱ ነው። እና ምንድነው ሸሪያ መንግስት ማልፈልገው ሸሪያዊ መንግስት አስፈላጊ መሆኑን ሙስሊም ላልሆነ ማህበረሰብ በተግባር አሳየዋለሁ። የተቸገረን ሰው ለመርዳት የታመመን ለማሳከም መስጂዶችን ለመገንባት የቲሞችን ለመርዳት ሙስሊም ባለስልጣናት መምጣት መቻል አለባቸው። ሀገር የሙስሊሞች መሆን መቻል አለበት። ይሄን ያስብ እብድ ነው ይላል ከፈለገ